በስምአ ወወልድ ወንመፈስ ቅዱስ አህዶ አምላክ አሚን የገብረ ክርስቶስ የህይወት ታሪክ ክፍል ሁለት እነሆ ሙሽራይቱም በዚያን ጊዜ የሙሽርነት ልብሷን አውልቃ የራ ጸጉሯን ተላይታ እንግዲህ ወዲ ቃል ኪዳን የገባሁትን ጌታዬን እኔን ከተወበት ጊዜ ቤት አሉጣም በታቦቱ ፊት አቁመው በተክሊል ህግ አክብረው ከሱ ከጌታዬ ከጓደኛዬ ጋር አንድ ባደረጉኝ ጊዜ በክርስቶስ ህግ አብሮ የተሞሸርኩትን እሱን ያሳየኝ ዘንድ ክርስቶስን እንደጅ አለች ከዚህም በኋላ እነዚያ አገልጋዮች ወጥተው ገብረ ክርስቶስ የተባለ የሚጠራውን ልጅ ይፈልጉት ዘንድ ትጉዟቸውን ጀመሩ በጎዳና ሲሄዱን በየሀገሩ በየመንደሩ ወሬውን ይጠይቁ ነበር ገብረ ክርስቶስ ግን አንድ አመት የምታስጌድ ወደምትሆን ሩቅ አገር ሄዱ። አርማንያ ከምትባል ሀገር ደርሶ አርማንያ ነበረ በዚያችም ሀገር በእመቤታችን በቅድስ ድንግል ማርያም ስም የታነጸች ቤተ ክርስቲያን ነበረች በዚያችን ቤተ ክርስቲያን ደጃፍ ብዙ ድሆችና ጦማዳሪዎች ባሎቻቸው የሞቱባቸው ሴቶችና ወለጆቻቸው የሞቱባቸው ልጆች ሊኖሩ ነበረ አገሪቱ ታላቅ ነበረችና በቤተ ክርስቲያኑ ቅጽር ጠገም እጽዋትን የሚፈልጉ ድሆች ጦማዳሪዎች እንዲኖሩ ስርሃት ነበረ ገብረ ክርስቶስ ግን ባህርን ተሻግሮ ከሄደ ጀምሮ ምጽዋትን መስጠትን አላቋረጠም ከጫጉላ ቤት የወሰደውንም ሁሉ ለችግረኞች ሰጠ ምንም ምን ያስቀረው የለም ለብሶት የነበረውንም ሳይቀር አውልቆ ሰጥቶ ጨርቅ ለበሰ ከሰንበት በቀር ምንምን ምን ሳይቀምስ በማልትም በሌሊትም እየጾመ ኑሮን ከነዳያን ጋር በቤተ ክርስቲያን ቅጽር ባደረገ በር አደረገ የፋሲካ ጾምን በደረሰ ጊዜም የሙሴን ጾም ይጾም ነበር ከቅበላ እስከ ፋሲካ ድረስ ምንም ምን አይቀምስም ነበር ከማደሪያውም ሳይወጣ እስኪነጋ ድረስ ሳያቋረጥ በማልትና በለሊት ተግቶ ይጸልይ ነበር ነቅቶ በተወደወለ ጊዜም ለጠዋት ጸሎት ከህዝቡ ጋር ወደ ቤተ ክርስቲያን ይገባና ያገለግል ነበር ከቤተ ክርስቲያኑም ሲወጣ ወደ ቤቱ ገብቶ ሲጸልይ ይውል ነበር የማዓልትና የሌሊት ጸሎት ጊዜያትን ምንም አያሳልፍም ነበር እንደዚህም ባለ ተጋርሎ ሰው ገድሉን ሳያውቅበት አስራ አምስት አመት ኖረ አስራ አምስት አመት ከኖረ በኋላ ከአባቱ ባሮቹ ሁለት መልእክተኞች እሱ ወዳሉበት ሀገር ደረሱ ከሀገርም ውስጥ የእሱን ወሬ ጠየቁ የንጉሱን ልጅ ወሬ ፈጽመው አላገኙም ድሆችና ጦማዳሪዎች ወደሚኖሩባት ቤተ ክርስቲያን ቅጽር ውስጥ ገብተው ንጉስ ቴዎዲዮስ እንዳዘዛቸው ምጽዋት ሰጡ ለገብረ ክርስቶስም ከድሆች ጋር ምጽዋትን ሰጡት እሱም ከአባቱ ባሮች እጅ ምጽዋት ተቀበለ ገብረ ክርስቶስ የአባቱን ባሮች አይቶ አውቋቸው ነበርና እነሱ ግን አላወቁትም ከጾምና ከጸሎት ብዛት የሚያምረው መልኩ ተለውጦ ነበርና ከዚህ በኋላ እያለቀሰና እያዘነ ወደ ማደሪያው ገብቶ ከምድር ላይ ወድቆ ሰገደ አንገቱንም ወደ ሰማይ አቅንቶ የማትሞት ድል የማትነሳ ብቻ ድንቅ ድንቅ ስራን የምትሰራ እኔንም ከዶች ጋር ከአባቴ ባሮች እጅ ምጽዋትን ለመቀበል ያበቃኸኝ ቅዱሱን ንጉስ የእስራኤል ፈጣሪ አምላኬ ኢየሱስ ክርስቶስ ሆይ ለአንተ ክብር ምስጋና ይገባሃልና አመሰግንሃለሁ አለ የአባቱ አገልጋዮችም ለድሆችም ለጦማዳሪዎችም ባዶቻቸው ለሞቱባቸውና ሴቶችና ወላጆቻቸው ለሞቱባቸው ህጻናት ለችግረኞች ሁሉ ለገብረ ክርስቶስም ከእሱ ጋር ምጽዋትን ከሰጡት በኋላ ሳያውቁት ወሬውንም ሳይሰሙ ከዚያች አገር ወጥተው ሄዱ የአባቱ አገልጋዮች ምጽዋትን ሰጥተው ከሄዱ በኋላ ገብረ ክርስቶስ ከአባቱ ባሮች የተቀበለውን ምጽዋት ለሌሎች ድሆችና ጦማዳሪዎች አዳሪዎች ሰጠ ከዚህም በኋላ ሳያቋረጥ በትጋት በስግደት በብዙ ተጋርሎ እግዚአብሔርን ከእናቱ ከግዝትነ ድንግል ማርያም ጋር ከእግዝትነ ድንግል ማርያም በቀር ገድሉን ሰው ሳያውቅበት ብዙ ብዙ አመት ኖረ በዚያች ቤተ ክርስቲያን ውስጥም አስራ አምስት አመት ኖረ ከአስራ አምስት አመት በኋላ አምላክን የወለደች የሚታችን እግስትነ ማርያም የቤተ ክርስቲያኗን በር ለሚጠብቅ ለአንድ ደገኛ ቄስ ተገልጻ ነገ በማለዳ ነዲ አንድሆች ወደሚኖሩበት ወደ ቤተ ክርስቲያን ደጃፍ ተነስተ ሂድ ማደሪያውን ብቻውን የሚሆን አንድ ደገኛ ሰው ወዳለበት ግባ አለችው የእሱን ምልክትና የቤቱንም ምልክት ነግራ ለሱ ስገድለት አለችው ያን ጊዜ የእግዚአብሔር ሰው የሚሆን ደገኛውን ይዘህ ወደ ቤተ ክርስቲያን አምጣው አለችው ከእንግዲህ ወዲህ ማደሪያው ከዛ ውስጣ ይሁን ከዶችና ከሚስኪኖች ጋር ያድር ዘንድ አትተወው ስሙንም የእግዚአብሔር ሰው ብለህ ጥራው አለችው ያም ደገኛ ቄስ በነጋ ጊዜ ሄዶ አምላክን የወለደች መቤታችን ቅድስት ድንግል ማርያም እንዳዘዘችው አደረገ የቤቱንም ምልክት ይዞ ቢገባ ቆሞ ሲጸልይ አገኘው ከመሬቱን በግንባሩ ወድቆ ሰገደለት የነገስታት ወገን የእግዚአብሔር አገልጋዮች እንደምን አደርክ ሰላምታ ላንተ ይገባል አለው ገብረ ክርስቶስም ያን ጊዜ ደነገጠ አምላክን የወለደች መቤታችን ድንግል ማርያም ወደ ቤተ ክርስቲያን አግባው ማደሪያውም ከዚያ አድርግለት ና አሁንም መቤታችን ተጠራሃለችና ከዚህ ውጣ አለው ዳግመኛ ሚያቄስ የእግዚአብሔር አገልጋይ አንተ የከበር ከአባቶይ አባትህ ማን እናትህ ማናት አገርህ ነው በምድር ሲኖሩ ኑሮ ከሰማያውያን ጋር እንዲሆነለት መልአክ ሆይ በምን ምን ምክንያት ወደዚህ መጣ ስራስ ምንድን ነው አንተ ማን እንደሆን ክትነግረኝ ዘንድ በአብ በወልድ በመንፈስ ቅዱስ ስም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም እማጸንሃለሁ አለው እግዚአብሔርም አገልጋይ ገብረ ክርስቶስም በእግዚአብሔር ያማለውን መሐላ በሰማ ጊዜ ፈራ በግንባሩም ወደቀ ቄሱንም አባቴ ሆይ ከኔ ምን አለ ትመረምረኝ ዘንድ ምን አታከተ ምን አስጨነቀ እኔ አጢአተኛውን ለምን ትፈታተናኛለ አጥንትን በሚሰብር ህሊናን በሚያሸብር ለመስማት በሚያስጨንቅ አብይ ግሩም በሚሆን በዚህ መሀላስለምን ለምን ታምለኛለህ አለው እኔም ታውቀኝ ዘንድ ማን እንደነገረህ ልትነግረኝ በዚሁ መሀላ አምልሃለሁ አለው ቄሱም እኔሳ አላውቅህም ነበር ነገር ግን ቤታችን በሌሊት ተገልጻ ወደ አንተ እንድመጣ አዘዘችኝ የእግዚአብሔርን አገልጋይ ከቤቱ አምጣ ወደ ቤተ ውስጥ አስገባው መኖሪያውንም ከዚህ ውስጥ ይሆናለች እንጂ ክቡር አባት ወይ ወደ አዘዘችኝ ቦታ አገባው ዘንድ ወደ አንተ መጣው የተላኩትን ነገርኩ አለው ለህብረ ያን ጊዜ የአማለውን መሐላ ስለፈራ ከሕፃንነቱ ጀምሮ እስከዚያች ቀን የሆነውን ሁሉ ለቄሱ ነገረው ቄሱ ይህን በሰማ ጊዜ ጽኑ ለቅሶ እያለቀሰ ሰገደለት ከእሱም ተባረከ ገብረ ክርስቶስን በዚያች ሀገር ጥቂት ኖረ እርሱም የአገሩ ሰዎች ወሬውን እንደ ባወቀ ጊዜ በልቦ አስቦ በዚያች ሀገር የኖርኩ እንደሆን የማልችለውን ውዳሴ ከንቱ ያመጡብኛል ይህም ባይሆኑ ወሬ ወደ አባቴ ይደርስና መቶ ይወስደኛል ብሎ እስከ መንፈቀ ጸለየ ከስለ ማርያምም ተሳልሞ መቤቴ እኔ የሰወርኩትን ሁሉ በዚች አገር ውስጥ አንቺ ገለጽሽው አሁንም እኔ የምፈራውን አንቺ ታውቂያለሽ ወደማያውቁኝ ቢሄድ ይሻለኛል አንቺም የሚሻለውን መንገድ ምርኝ አላት ይህን ብሎ በዚያች እለት በሌሊቱ ወጥቶ ሄደ ከዚያም አገር ሰዎች ያየውን ያወቀበት ያለ ያየው ያወቀበትም የለ ከባህር ዳር ደረሰ ያን ጊዜም ባህረ ወዳለው ወደ በርበር አገር ለመሄድ የተሳፈሩበትን መርከብ አገኘ የእግዚአብሔር አገልጋይ ገብረ ክርስቶስ በመርከባችን በመርከባችን ስለ እግዚአብሔር ከእናንተ ጋር ውሰዱኝ አላቸው እነዚህም ባለመርከቦችም ስለ ክርስቶስ ብሎ ለምንሆናልና ይህን ጋር እንሰደው ብለው ከሱ ጋር ወሰዱት ሴዱም ጥቂት ራቅ ካሉ በኋላ ያን ጊዜ እግዚአብሔር በባህሩ ላይ ጽኑ ንፋስ አምጥቶ ወዳላሰቡበት ወስዶ ከቁስ ጥንጥንያ ወደ ባደረሳቸው እግዚአብሔርም ንጉስ ቴዎድሮስ ንግስቲቱ መርኬዛ ስለ ልጃቸው ስለ ገብረ ክርስቶስ ያደረጉትን ልመናቸውን ጩኸታቸውን ሰምቷልና ሀዘናቸውንም አይቷልና የእግዚአብሔር አገልጋይ ከብረ ክርስቶስም ከአባቱ ሀገር እንደደረሰ ባየ ጊዜ እግዚአብሔርን አመሰገነው በግንባሩም ከምድር ወድቆ ሰገደለት ወደ ሰማይ እጁን ዘርግቶ አንገቱን አቅንቶ አቤቱ በፈቃድህ አምጥተህ ከአባቴ ደጃፍ ያደረስከኝ ደጋግ ተአምራትን የምታደርግ በቅዱሳን መላእክት ዘንድ የምትመሰገን አንተ ሀያል ንጉሥ የእስራኤል ፈጣሪ አቤቱ ፈጽም ያመሰግንሃለሁ ከፍ ከፍም አደርግሃለሁ አሁንም አንተ ካወጣኸኝ ካመጣኸኝ ዘንድ ከአባቴ ማዕድን ፍርፋሬ እንጂ ከሌሎች ምጽዋትን ልቀበል አልሻም እኔ ወደ አባቴ በር ሄዳለሁ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ነፍሴን ከስጋ እስክትለያት ድረስ ከአንተ ጋር ተሰውሬ የምሠራውን ለሰው አትግለጥብኝ አለ ይህን ተናግሮ ሄደ ወደ አባቱ አደባባይም ደረሰ አባቱንም ከቤቱ ሲወጣ ባየው ጊዜ ወደሱ እሱ ቀርቦ ነስቶ አባቱን ጌታዬ እኔ ድሃ ጦማዳሪ እንግዳነኝ እግዚአብሔር እግዚአብሔርም ካንተ ደጅ ደጅ አደረሰኝ አሁንም በጎን ነገር ሁሉ ታደርግልኝ ዘንድ ለምንሃለው ስለ ክርስቶስ ብለ በቤት ታዛ አኖረኝ ከማድህም ከተረፈው ፍርፋሪህም ትረፈኝ ዋጋ በእግዚአብሔር ዘንድ ታገኛለህ አለው ንጉሱ ቴዎዶስዎስም በአደባባይ ቆሞ ሳለ ነገሩን በሰማ ጊዜ የልጁን መሰደድ አስቡ ለእኔ ወየውልኝ ወየው ወየው የአይኔ ብርሃን ወየው ልጄ እያለ አለቀሰ ከዚህም በኋላ አገልጋዮቹን ከእናንተ ለዚህ ድሀ እንግዳ በጎ ነገርን የሚያደርግለት ሁል ጊዜ የሚያጽናናው ምግቡን እልክለት ዘንድ ጠዋትና ማታ የሚያሳስበኝ ማን ነው ልጄም ባለበት እግዚአብሔር ይረዳው ይቀበለው ዘንድ አላቸው አገልጋዮቹም ዝም አሉ አልመለሱለትም ንጉሱም እንደገና መልሶ ይህ እንድሀ እንግዳ የሚያጽናናውና የሚያሳስበኝ እውነት ነግራቸኋለው ንያርነት አውጠዋለው እስከ ዕለተ ሞቱም የሚበቃውን ገንዘብ ገንዘብ ሰጠዋለሁ አላቸው ከአገልጋዮቹም መካከል ሁለቱ ንጉስ ጌታችን ሆይ እኛ አለን ፍቃድህን እንፈጽማለን ፍቃድህን የምንፈጽማለን እንደ ትእዛዝ ሚንዳ እንግዳ እንረደዋለን አሉ ገብረ ክርስቶስ ንጉሱ አንተ ስትወጣና ስትገባ እንድታየኝ እንዳትረሳኝ በምትወጣበት በር በስተ ውስጥ ማደሪያ ይሰሩልኝ ዘንድ እዘዝልኝ አለው ንጉሱም ንጉስ ቴዎድሮስም እንደለመነው ትንሽ ጎጆ ይሰሩለት ዘንድ አዘዘ የእግዚአብሔር አገልጋይ ከብረ ክርስቶስን ባሰራለት ትንሽ ጎዦ ውስጥ ገብቶ እየተጠለለ ጎዞውን እንደዳደሰ እያለች ነበረች ና እንደ ዳስ ያለች ነበረች በማልትም በለሊትም ይጾም ይጸልይም ነበረ በሰንበት ካልሆነ በስተቀር እህልም አይቀምስም ነበር የሚሰጡትን ምግቡንም እንደሚበላ ተቀብሎ ለነደያን በቡ ይሰጥ ነበረ በማልትም በለሊትም የጸሎቱን ጊዜያት አያሳልፍም ነበር እስኪ ነጋም ቆሞ ይጸልይ ነበረ የንጉሶች ባሮች ግን ንጉስ አደራ ስላላቸው ገብረ ክርስቶስን ስለሚያገለግሉት ስለ ሁለቱ ባሮች ቅናት ያዛቸው እንዲህም ብለው አሰቡ ይህ ድሃ ከጌታችን አደባባይ የኖረ እንደሆነ ንጉሥ ለእነዚህ ለሁለት ባሮች ብዙ ገንዘብ ይሰጣቸዋል አርነትም ያወጣቸዋል ከእኛ የበለጡ መኳንንት ይሆናሉና እኛ አባሮች ሆነን መቅረታችን ነው ይህ ድሃ ከጌታችን አደባባይ ከሄደ ግን እነሱም እንደኛ ይሆናሉ እነሱም እንደኛ ይሆናሉ ብለው አሰቡ ከተማከሩም አንዱ ይህን ድሃ ከጌታችን አደባባይ እንደምን ማባረር እንችላለን አለ ወስብሀት ለእግዚአብሔር ወላዲቱ ድንግሎ ለመስቀሉ ክፍር ክፍል ሁለት እንሆ በዚህ ጠራቀ ክፍል ሶስትን በሚቀጥለው ይጠብቁ ሄብሮን እንዲያን ሰብስክራይም በማድረግ ቻናላችንን አበረታቱ